ጤና ይስጥልን ክቡራትና ክቡራን ታዳሚዎቻችን፣ በሰሞነኛው ጉዳይ ላይ እንግዳ ይዤ ቀርብ ያለው እንግዳዬ የሪፐብሊካን ጋርድ ዋና አዛዥ ሜጀር ጄኔራል ብርሃኑ በቀለ ናቸው። አብሮነታችሁ ከኛ ጋር እንዲሆን ከወዲሁ ተመኘው። ሜጀር ጄኔራል ብርሃኑ በቀለ ስለሰጡን ጊዜ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እኔም ስለጋበዛችሁኝ አመሰግናለሁ። በምትወዱት የሙያ ዘርፍ በሕዝብ ተወካዮች ምክር ቤት ፊት በጠቅላይ ሚኒስትሩ በመመስገናችሁ እንኳን ደስ አላችሁ። በጣም ደስ ብሎናል። ጠቅላይ ሚኒስትሩ ከዚህ በፊት ባልተለመደ መልኩ ለመከላከያ ሰራዊትና በተለይ የሕግን የበላይነት የማስከበር ሂደት ውስጥ ከፍተኛ ሚና ለተወጡ አካላት ስያሜ በመሰየም ጭምር አመስግነዋልና ንስር የሚል ስያሜ አግኝተዋል። ምንድን ነው ሚስጥሩ ብለው ያስባሉ? እንደገና ምንስ ስሜት ፈጥሮባቸዋል? እኛ ለሰራዊት እኔም እንደ ግሌ ይህን ሰራዊት ውስጥ በማገልገል ኦልሞስት ወደ 30 ዓመት ሞልቶኛል። በተለያዩ ግዳጆች በተለያዩ ስራዎች ላይ ተሳትፍ ያለው እኔም ሌሎች ጓደኞቼም ተሳትፈናል። በርካታ ስራዎችን ተወጥተናል። ነገር ግን ክቡር ጠቅላይ ሚኒስትር ከዚህ ቀደም ባልተለመደ መልኩ ነው እውቅና የሰጡን፣ ለአንዳንዶቻችን ደግሞ ስያሜ የሰጡን። ኢንፋክት እኛ የምንመራው ኃይል ጭምር ነው ይሄ ስያሜ የተሰጠው እንጂ የግል አይደለም ብለን ነው የምንወስደው። ሁላችንም ከፍተኛ ስሜት ፈጥሮብናል። ብዙ ግዳጆች ብዙ ስራዎች ሰርተን ከዚህ ቀደም እዚህ ደረጃ እውቅና ሳይሰጠን በህዝብ ፊት በተከበረው ምክር ቤት ፊት ለፊት ነው ይሄ እውቅናና ስያሜ የተሰጠንና ትልቅ ስሜት ትልቅ ቀጣይ ለምኖረንም ስራ ትልቅ ስንቅ ነው የሆነን። ለእኔም በግሌ እኔ የምመራውም ኃይል ትልቅ ደስታ ፈጥሮበታል። የሰራ ነው ስራ እየሰራ ላለው ስራ እውቅና በማግኘታችን ማለት ነው። እንግዲህ ሚስጥሩ የነበረን አስተዋጽኦ ነው። እንደ ሪፐብሊካን ጋርድ ህግ ማስከበሩ ጉዳይ ላይ በሁለት አቅጣጫዎች ተሳትፎዎች አድርገናል። በደጀን ካለን ጉዳይ በተጨማሪ ማለት ነው በራያ ግንባር ተሳትፈናል። እንዲሁም በምዕራቡ ግንባርም አህዶች አሳትፈናል። ስለዚህ የጥበቃ ወይንም የሪፐብሊካን ጋርዱ አባላት በግዳጁ ላይ ጥሩ አስተዋጽኦ እና ጥሩ ድል ስላስመዘገቡ እና ያን ኃይልም በእኛ እዝ እኛ በመራ ስለመራን ያ ስያሜ ተሰጥቶናል ማለት ነው። እና ሚስጥሩም እሱ ነው የስራ ውጤቱ ነው። እና የስራ ውጤቱ ደግሞ እውቅና አግኝቶ ያ ስያሜ ተሰጥቶናል ማለት ነው። እና ትልቅ ለወደፊትም የበለጠ ስራ መስራት እንድንችል የሚያደርግ ሞራል ስንቅ ነው የሆነን። ንስር እንዴት ይገለጻል? ንስርና እናንተ የምትሰሩት ስራ በምን አይነት መልኩ ሊገናኝና ሊመጋገብ ይችላል ማለት ይቻላል? ንስር የሚል ስያሜ የተሰጠው ለሁለት ሰው ነው። በአጋጣሚ ሆነው እንግዲህ በእኔ ለእኔና ለልዩ ኃይሎች አዛዥ ጀነራል ሹማ ጋር ነው ለሁለታችን የተሰጠን። ሁለታችንን በጣም ደስ ብሎናል ስያሜ ስለተሰጠን። ንስር የሚለው ስያሜ ክቡር ጠቅላይ ሚኒስትር ያነሱት የክፍሉ ከክፍሉ አወቃቀርና ከክፍሉ ግዳጅ ጋር በተያያዘ ነው። ልዩ ኃይሎችና ሪፐብሊካን ጋርድ ተመሳሳይ የሆነ አደረጃጀትና ተመሳሳይ የሆነ ስልጠና ያለው ኃይል ነው። በሁለቱም ኃይል ውስጥ ወይንም ደግሞ የሪፐብሊካን ጋርድ የኮማንዶ አባላት አሉ ወይንም ክፍሎች አሉን። የአየር ወለድና የልዩ ኃይል ክፍሎች አሉን እና ሌሎች የስታፍና ሌሎች ድጋፍ ሰጪ ክፍሎች አሉን። እና እንግዲህ እነዚህ ልዩ ኃይል አባላት በየትኛውም ሁኔታ በየትኛውም የአየር ጸባይ በየትኛውም መልክዓ ምድር በምድርም በአየርም ተልእኮ ተሰጥቷቸው መስራት ይችላሉ። ስልጠናቸውም ያንን እንዲያደርጉ የሚያስችል ስለሆነ ያን ብቃት ስላላቸው አንዱ በአሁኑ የህግ ማስከበር ጉዳይ ላይም የተሳተፉት አባላት ወይም ክፍሎች በሰለጠኑት ልክ ግዳጃቸውን በጣም ፈታኝ በሆነው መልክዓ ምድር እና በአየር ጸባይም ጭምር ተልኳቸውን በተሳካ ሁኔታ ከሌሎች የሰራዊት ክፍሎች ጋር በጋራ ሆነው ስለተወጡ
ነው ያ ንስር የሚል ስያሜ ያገኘ ነው እንደ ክፍል ነው ማለት ይቻላል። እንግዲህ ንስር የተለየ ካሉት የአሞራ አይነቶች የተለየ አቅም የተለየ ባህሪ ያለው ስለሆነ ነው ከዛ አንጻር የሰየሙት ንስር። ንስር እይታው በጣም አቅም ያለው እይታ አለው፣ በርቀት ማየት ይችላል። ንስር በሆነ ሁኔታዎች ውስጥ ራሱን አዳፕት አድርጎ መንቀሳቀስ ይችላል። እንደገና ደግሞ ለምሳሌ ዝናብ በሚዘንብበት ጊዜ፣ ዳመና በሚሆንበት ጊዜ ዝናብ ሲዘም እዛ እንደ ሌሎች እንትኖች አይደለም፣ ከፍ ብሎ ከሁኔታው ራስን ከፍ ብሎ ሁኔታዎችን መመልከት ስለሚችል እና ራሱን ከሆነ ሁኔታ ጋር አዳፕት ማድረግ ስለሚችል ነው። ሁለተኛ ንስር እንደገና ራሱን ማደስ ይችላል። እንደገና ማደስ ይችላል። ሁኔታዎች አዳፕት ማድረግ አንድ ነገር ነው፣ ራሱንም ማደስ ይችላል። የኛ ኃይልም ሁልጊዜም ቢሆን በስልጠና ውስጥ ነው የቆየው እና ራሱን በማሻሻል በይሆናል የግዳጅ ቀጠናዎች ይሆናል የግዳጅ ቀጠናዎች ወይንም በተለያዩ መልካም ምድር ማለት ነው፣ በአብርሃም በደጋም በተለያዩ መሬት አቀማመጥ ግዳጆችን ተደራይ ግዳጆችን ለማውጣት የሚያስችል ዝግጅት ያደርጋልና ከንስር ባህሪ አንጻር የዚህ ኃይል ዝግጅት የሰላም ጊዜ ዝግጅቱ ጭምር ስለሚያመሳስለውና በግዳጅ ጊዜ ደግሞ ፈጣን የሆኑ ስራዎችን ከሌሎች ተጓዳኝ ክፍሎች ጋር በጋራ የሆነ ሲሰራ ስለነበረ እንደሆነ ነው የገባኝና የንስር ባህሪው ደግሞ ጋር ተቀራራቢነት እንዳለው ስላዩት ነው ክቡር ጠቅላይ ሚኒስትራችን ንስር የሚለውን ስያሜ ለኛ የሚሰጡን። ይሄ ስም የክፍሎቻችንም ጭምር ናቸው ብዬ ነው የምወስደው። ከዚህ ባሻገር በተለይ በትግራይ ክልል በተወሰደው የህግ የበላይነትን የማስከበር ሂደት ውስጥ በአጠቃላይ የነበረው ሂደት ምን ይመስላል? እንዴትስ ለመቆጣጠር ተቻለ ማለት ይቻላል? ወደዚህ ወደ ህግ ማስከበር ግዳጅ የተገባው ጁንታው ኃይል በሰሜን እዙ የሰራዊታችን ላይ የፈጸመውን ጥቃት ተከትሎ ነው። በመንግስት በኩል ሁላችንም እንደምናውቀው ለረጅም ጊዜ በሰላማዊ መንገድ ልዩነቶቹ የሚፈቱበት መንገድ ነው ሲከተል የነበረው። ጁንታ ኃይል ግን ኃይል በማሰልጠን ኢቭን ሰራዊት ውስጥም ኢንፊልትሬት በማድረግ ሰው በማደራጀት አብሮን ያሉት ጓደኞቻችን የሆኑ አብረን ላለፉት በርካታ አመታት አብረን የሰራን ሰዎች በማስኮብለል በማስከዳት የባንዳ ተግባር ፈጽሞ ተራይቱ ከተጠቃ በኋላ ነው። መንግስት እንግዲህ የሀገር ህልውና መከበር አለበት፣ የህግ በላይነት መከበር አለበት። የህግ በላይነት ማለት መጀመሪያ ህግ መኖር አለበት። ህግ የሚባለው ራሱ ህገ መንግስቱ አለ፣ ህገ መንግስቱ የሚመነጩ ሌሎች ህጎች አሉ። እነዚህ ሁሉ ህጎች፣ ደንቦች፣ መመሪያዎች የሚታወቁ ለሁሉም እኩል የሆኑ እኩል ተፈጻሚ የሚሆኑ ናቸውና ባልታሰበ ሁኔታ ህግን ጥሶ ሰራዊቱን እንዲጠቃ አድርጓል። ያን ተከትሎ ነው እንግዲህ ወደ ህግ ማስከበሩ የተገባው። ወደ ህግ ማስከበሩ በተገባ ጊዜ እንግዲህ እንደተከታተልነው ሁላችንም ሰራዊቱ ራሱን መልሶ በማደራጀት ጥቃቶችንም በመከላከል ባለበትም ጭምር ሆኖ ጥቃቶችን በመከላከል ቶሎ ብሎ የቁመናውን ይዞ ወደ ህግ ማስከበሩ ነው የገባ ነው። በዛ መሰረት የሪፐብሊካን ጋርድ አባላትም በተለያዩ ቀጠናዎች ግዳጅ ወስዶ ከሌላው ኃይል ጋር በጋራ ሆኖ ነው ህግ ወደ ማስከበር የሄዱት። ስለዚህ ህግ ማስከበሩ ሂደት ባያችሁትና በተከታተልነው ደረጃ በጣም ፈጣን፣ ምንም እንኳ ሰራዊቱን ባልጠበቀ መንግስትም ባልተዘጋጀበት ይሄ አይነት ሁኔታ ይገጥማል ብሎ ባልተዘጋጀበት ሁኔታ የተፈጠረ ሁኔታ ወይንም ችግር ቢሆንም ቶሎ ብሎ ኃይልን በማደራጀት መልሶ በማጥቃት የህግ ማስከበሩ ስራ በተሳካ ሁኔታ እየሄደ ነው ያለው። አጠር ባለ ጊዜ ይህ የህግ የበላይነት ማስከበር መጠናቀቁ ሚስጥሩ ምንድን ነው ማለት ይቻላል? በአጠረ ጊዜ የህግ ማስከበሩ ስራ መጠናቀቅ መቻሉ
አንደኛ ምክንያቱ ኮዙ ነው። ከምንም አንድ ግጭት ውስጥ በመጀመሪያ ማን ነው ሀቅ ያለው ማን ነው ጀስት የሆነ ምክንያት ያለው የሚለው ነገር መታየት አለበት። ፍትሃዊ ነው ህግ ማስከበሩ ስርዓት ፍትሃዊ ነው። ሀገርን አደጋ ላይ የሚጥል በሀገር ደህንነት በሀገር ህልውና ላይ ፖዝ የተደረገ ወይንም የመጣ አደጋ ነው። ያደጋውም ደግሞ ሊመጣ ይችላል ተብሎ የተጠበቀ ሰነው ኦሬዲ አውትብሬክ ያደረገ ወይንም በግልጽ የወጣ አደጋውም ሰራዊት በማጥቃት የጀመረ እና በደል የተፈጸመበት ኃይል ሰራዊት ያለ በመሆኑ ነውና ኮዛችን ጀስት ነው ፍትሃዊ ነው የነበረው ሀገር ደህንነት መጠበቅ ነው የገበለነት ማስከበሩ እንደ ሀገር ተገቢ ስለነበረ ያ ነው ለዛ ሁሉ ምንጭ እና ለዚህ ነው ሁሉም ህዝቦች የህግ በላይነቱ መከበር አለበት የሚለውን በሙሉ ህዝቦቻችን ይደግፉት መላ ኢትዮጵያ ህዝብ ማለት ነው። ስለዚህ የዚህ በፈጠነ ሁኔታ መሳካቱ ምክንያት የፍትሃዊነቱ ጉዳይ ነው። ፍትሃዊ ነው ተገቢ ነው የነበረው ሐቁ እና እውነታው ክብር ጠቅላይ ሚኒስትራችን ባለፈው በፓርላማ እንደገለጹት እውነት ስላለን ጭምር እውነትም ስለሆነ ነው ማሸነፍ የተቻለውና ፍትሃዊ መሆኑ አንዱ ምክንያት ነው። ሁለተኛ ሰራዊቱን የተጠቀመው ላለፉት 20 እና 23 አመት በላይ በቀብረው ጉድጓድ ሲኖር የነበረው ሰራዊታችን ትግራይን ከፖሲብል ወይንም ከይሆናል ሊሆን ይችላል ጥቃት ሊኖር ይችላል ተብሎ ታይዞ የመጣው ሀገርን የመጠበቅ ተልእኮ ወስዶ ሚኖርን ሰራዊት ነው ያጠቁት በተኛበት ለዛውም ባልተዘጋጀበት ቀኑን ሙሉ ከአካባቢ ማህበረሰብ ጋር ሲያጭድ የዋለ አንበጣ ሲያባረር የሚውል የተለያዩ ማህበራዊ አገልግሎትን ሲደግፍ የሚኖርን ሰራዊት ባልጠበቀ ሁኔታ ያደርገኛል እንዲህ አይነት እርምጃ ይወስድብኛል ብሎ በማስበው ጓዶቹ ነው ጥቃት የተደረሰበት በተኛበት ማለት ነው። ስለዚህ እሱ ራሱ ቁጭት ፈጥሯል። ሀገሬን ለመጠበቅ የሀገራችን አካል የሆነው የትግራይ አካባቢ እና ህዝቡን ለመጠበቅ እዛ እየኖረ ያለ አብሮት ያለው ጓደኛው ከውጭ የመጣ የሚሊሻ የልዩ ኃይል የሚባለው ሳይሆን ራሱ የሰራዊት አባል ተመሳሳይ ዩኒፎርም የለበሰ አብሮ ራት የበላ ሰው በተኛበት ወጋው። ስለዚህ ይሄ ቁጭ ነው የፈጠረው የግል ጸብ አይደለም ማለት ነው። ይሄ በኢትዮጵያ ህልውና ላይ በሀገር ህልውና ላይ የመጣ አደጋ ስለሆነ ያዛ ያለው ሰራዊት ደግሞ እና የትም ያለ ሰራዊት መላ ኢትዮጵያ ህዝቦችም የሀገር ህልውና አደጋ ላይ በሚወድቅበት ጊዜ ቁጭ ብሎ የማየት ታሪክም የለንም ታሪክ የለውም። ስለዚህ ይሄ ሀገር ህልውናም ጭምር ነው። ሰራዊ መዝረፍ መልሶ ሰራዊቱን የመጓትና የመግደል ነገር ሰራዊቱን ቁጭት ውስጥ እንዲገባ አድርጎታል። መልሶ ራሱን እንዲያደራጅ መልሶ አጥቅቶ የገበላነት እንዲከበር ማድረግ መቻሉ ሰራዊቱ ላይ የደረሰ በደል አለ አጠቃላይ ደግሞ በሀገር ህልውና ላይ የደረሰው አለ። ይሄ ተደማምሮ ፍትሃዊነት ራሱ የህገ በላይነት የማስከበሩ ኦፕሬሽን ፍትሃዊ በመሆኑ እና የፍትሃዊነቱን ሁሉም ሰው ተረድቶ ባለበት በተደራጀ በተቀናጀ መንገድ በተባበረ መንገድ በመስራት በመቻላችን ማንም ሰው መስዋዕትነትን ሳይፈራ ሞታለሁ ምንም ሳይል የራሱን ህይወት ለሀገሩ እንዲከፍል ያለ ምንም ማቅማማት ስላደረገው ድሉ ባጭር ጊዜ ሊመዘገብ ይችላል ማለት ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ለህዝብ ተወካዮች ምክር ቤት ሲገልጹ በነበረው ሂደት በተለይ የህግ ማስከበር ሂደቱ ዜጎች ላይ ምንም አይነት ጉዳት እንዳይደርስ ሲደረግ የነበረውን ጥንቃቄ በከፍተኛ ሁኔታ ስለመሆኑ ገልጿል። ይህ ሚስጥር ምንድን ነው? እንደዚህ አይነት ተለምዶስ ነበር ወይ? ከየት ነው የመጣው ልምዱ? ይሄ ከሰራዊቱ መስራታዊ ሚሽን ወይንም ተልእኮ ነው የሚነሳው። የሰራዊቱ ተልእኮ አንዱ ህገ መንግስቱን መጠበቅ ነው፣ ደጋግሜ እንደማነሳው እና ሌላ ጊዜም እንደሚነሳው። ሁለተኛ የሀገር ሉዓላዊነት መጠበቅ ነው። ሶስተኛ በቅደም ተከተል አይደለም ግን እነዚህ ተልእኮዎች አንዱ የህዝቦች ደህንነት መጠበቅ ነው። የህዝቦች ደህንነት የህዝቦች ሰላም መጠበቅ ነው። ይሄ የሁሉም የሴኩሪቲ ሴክተር ታዲያ ደግሞ የመከላከያ ሰራዊቱ ሚሽን ነው። ስለዚህ በሚሰማራበት ጊዜ ደግሞ ሰራዊቱ እነዚህ ሚሽኖች ነው በጭንቅላቱ ይዞ የሚሰራቸው፣ እነዚህ ነው የሚተረጉማቸው። የራሱ እሴቶች ደግሞ አሉት። ሰራዊቱ ራሱ እሴት አለው፣ የተገነባባቸው እሴቶች አሉት። አንዱ ከራስ በፊት ለህዝብና ለሀገር ነው። ከራሱ በፊት
ለህዝብና ለሀገር ነው የሚቆመው። ካረቱ መስርታይ ሴቶች ከመባሉት አንዱ ይሄ ነው። ስለዚህ የሚሰራቸው ስራዎች የሚወጣቸው ግዳጆች ሁሉ የሚያያቸው ከተሰጡት ተልእኮ አንጻር ነው። ከተልእኮ መስርታዊ አላማዎቹ ጋር የሚመነጨውና እና ከተሰጠው ሴቶች ብሎ ከመገነባቸው ከተገነባባቸው ነው የሚመነጨው። ስለዚህ ሰራይቱ ለይቷል ማን ነው ጠላት ማን ነው ወገን የሚለውን ነገር በግልጽ ለይቷል። በስልጣናዎች በሰላማዊ ጊዜ በሚያደርጋቸው ዝግጅትም እነዚህን ስልጣናዎች ይወስዳቸዋል፣ ይደጋግማቸዋል፣ ያቃቸዋል፣ ይዋይባቸዋልና ከራሱ ጋር አዋህዷቸዋል ማለት ነው። ስለሆነ ግዳዩ ተሰጥቶት ወደ ኦፕሬሽን በሚገባበት ጊዜ ራሱ ይሞታል እንጂ ህዝብ መሞት የለበትም። የህዝብ ደህንነት አንዱ ተልእኮ ስለሆነ መጠበቅ ራሱ መስዋዕት ከፍሎ ህዝቦች ደህንነታቸው እንዲረጋገጥ ማድረግ ነው። ምንም እንኳ ጁንታው ኃይል ወይንም የቲፒኤልኤፍ ጁንታ አንዳንድ ማህበራዊ መስራቶችን ተቋማትን ቤተክርስቲያኖችን መስጊዶችን እና ሌሎችንም የህዝብ ተቋማትን እንደ ኮማንድ ፖስት ቢጠቀመ ስቶር ቢያደርጋቸው መሳሪያ ስቶር ቢያደርጋቸውም ሰራይቱ ግን ጉዳት ሳያደርስ ነው ተልኳቸው ሲወጣ የነበረው እና የሰለጠነበት የተገነባበት መሰረቱ ነው። ለህዝቦች ደህንነት ቅድሚያ ሰጥቶ ጥንቃቄ ሰጥቶ ራሱ መስዋዕት እየከፈለ ህዝቦች ሳይጎዱ ተልኮን እየተወጣ የነበረውና ሚስጥሩ የተገነባበት መሰረቱ ነው። ከተልኮ ነው የሚመነጨው። የህዝቡ ደህንነት ተጠብቆ ግን ጠላቶቹን ለይቶ የመምታት ብቃት እንዲኖር ያደረገ። በመከላከያ ሰራዊት ውስጥ የተደረገው ሪፎርም ለዚህ ድል ምን ያህል አስተዋጽኦ አድርጓል ብለው ያስባሉ? እንግዲህ ሪፎርም የቆየ ጥያቄ ነበር። በሰራዊት ውስጥ በተደጋጋሚ በተለያየ መድረኮች ሰራዊት ውስጥ ሪፎርም ይደረግ የሚል ጥያቄዎች በተለያዩ ሰዎች በተለያዩ አመራሮች እስከታይ ድረስ ይነሱ ነበር። ሪፎርም ማለት እንግዲህ ያለውን ነገር እንደገና ለተቀመጠው አላማ ወይንም ፐርፐስ ሰርቭ እንዲያደርግ ያድርገ ማስተካከል ማለት ነው። ሪፎርም ማድረግ ሪፎርም ነው የምታደርገው። እና 1987 ሀገር አቀፍ ሰራዊት ሲገነባ ወይንም ሲደራጅ ከተለያዩ ድርጅቶች ሰራዊት ነው በጋራ መጥቶ የተወሰነ ከቀድሞ ኃይልም ኤክስፐርት ያላቸው ሰዎች ተጨምሮ ነው የተገነባውና አንደኛ ሰራዊቱ የቆመበት አላማ ምንድን ነው? ህገ መንግስቱ ላይ በግልጽ ተቀምጧል። የተቀመጡ መርሆች አሉ። ከዛ ሰራዊቱ ሬጉላር እንዲሆን ማለት ኮንቬንሽናል በሆነ መንገድ እንዲገነባ የሚል ፍላጎት አለ። ቀጥሎ ተልእኮ ክሊር መደረግ አለበት። ከተልእኮ ተቀምጦ ከዛ አንጻር መገንባት አለበት ሰራዊቱ። እንደገና ደግሞ በህገ መንግስታችን ላይ የሀገሪቱ የመከላከያ ሰራዊት የኢትዮጵያን ብሔርና ብሔረሰቦች ሚዛናዊ ተዋጽኦ ያካተተ መሆን አለበት የሚል ህገ መንግስቱ ተቀምጧል። ስለዚህ የህጎች ሁሉ የበላይና ሌሎች ህጎች ሁሉ የሚመነጩት ከህገ መንግስቱ ነው እና በዛ መንገድ እንዲሰራ ይገባ ነበር። በዛ መንገድ ግን አልተሰራም። ስላልተሰራ ሰው ህገ መንግስቱንም ስለሚያውቅ አመራሩም ሰራዊቱም ስለሚወያይበትና ህገ መንግስቱንም ስለሚያውቅ ተልእኮንም ስለሚያውቅ ጥያቄዎች ይነሱ ነበር። ይሄ የሪፎርም ጥያቄ በተደጋጋሚ ይነሳ ነበር። በተለያዩ መድረኮች ተነስተዋል። በ1989 ዓመተ ምህረት ጥያቄው ተነስቶ ነበር። 1993 በተለምዶ ወይንም ታድሶ ብሎ የሚያነሱት ጊዜ ጥያቄው ተነስተዋል። 1998 እንደዚሁ ተነስተዋል። ኮንቲኒየስሊ ሪፎርም መደረግ አለበት ሰራዊቱ የሚል ጥያቄዎች በተደጋጋሚ ይነሱ ነበረ። ነገር ግን ይሄ ብዙ ጊዜ የተለያየ ስያሜ ለሰዎች የተሰጠ ሪፎርሙ አልተደረገም። ፕሮፌሽናል በሆነ መንገድ ኃይሉ መገንባት አለበት። አንደኛ ወገናዊነታችንስ ራሱ ወዴት ነው መሆን ያለበት ነው። በስራል በመንግስት ስልጣን ይዞ የነበረው ኃይል ሰራዊቱን መገንባት ይፈልግ የነበረው በአብዮታዊ ዲሞክራሲ መስመር ነው። አብዮታዊ ዲሞክራሲ ደግሞ የአንድ ፓርቲ ሪኦት ነው። ሰራዊቱ አመራሩ በተለይ ይሄን ያውቃል። ነገር ግን ይሄ ጥያቄ በሚነሳበት ጊዜ የተለያየ ስያሜዎች ይሰጣሉ። ኦሮሞ ከሆንክ ኦነግ ነህ፣ ሌላ ከሆንክ ሌላ ስያሜ ተሰጠ። ጥያቄዎቹ እንዳይነሱ እየተመቱ ነው የቆዩት እና ይሄ ቆየ ጥያቄ ነበር ማለት ነውና አልተሳካም።
አልተሳካም፣ ሪፎርም አልተደረገም። ክሊርሊ ሰራይቱ ህገ መንግስቱን ሳይሆን የሚጠብቀው በመከላከያ ሰነድ አብዮት ዲሞክራሲ ስርዓቱን ይጠብቃል። አብዮት ዲሞክራሲ ስርዓቱ ከሌለ ኢትዮጵያ የለችም፣ ሀገር የለችም፣ ትፈርሳለች ይባል ነበርና በዛ መንገድ ለመገንባት የተመከረው። በርግጥ እንግዲህ ዋናው ነገር የሰው ልጅ ጭንቅላቱ ላይ ነው መተሰራና ጭንቅላት የሰው ልጅ ጭንቅላት አልተቀበለም። ፈርቶም ተመቶም አንገደፍቶም ቆይቶ ካለ በስተቀር ይሄ ትክክል ነው ብሎ የሚያምን ሰው አብዛኛው አልነበረም። የሚያምኑ አሉ፣ ከዛ ተጠቃሚ ነን የሚሉት እና ተጠቃሚም የነበሩ ሰዎች ያምናሉ። እንግዲህ ይሄ ቀጥሎ እስከ ለውጡ ድረስ ነው የቆየው። ለውጡ ከመጣ በኋላ የሁለት ዓመት ተኩል በፊት ክቡር ጠቅላይ ሚኒስትር ዶክተር አብይ ግን ግልጽ ነው ያስቀመጡ ሪፎርም፣ ሰራዊቱ አንደኛ ከየትኛውም ፖለቲካ ፓርቲ ወገናዊነት ፍጹም ነጻ መሆን አለበት እና ፕሮፌሽናል በሆነ መንገድ መገንባት አለበት። ሰራዊት ቋሚ ነው፣ ሀገር ቋሚ ናት፣ ህዝብ ቋሚ ነው፣ ሰራዊትም ቋሚ ነው። በቅብብሎሽ የሚቀጥል ትውልድ እየተቀባበለው የሚያስቀጥል ሀገር የሚጠብቅ ኃይል ነው። ስለዚህ የየትኛውም ፖለቲካ ፓርቲ ወገናዊ መሆን አለበት፣ ወገናዊነቱ ለህዝቡ፣ ለሀገሩ፣ ለህገ መንግስቱ ብቻ መሆን አለበት የሚል በጣም ግልጽ ሆኖ መጣ። ህገ መንግስታዊ መርሆው የሆነው ደግሞ የብሔሮች ተጽዕኖ ሊኖረው ይገባል፣ ያን የሚያንጸባርቅ መሆን አለበት፣ ነጸብራቅ መሆን አለበት የሚለውንም ነገር ያለው ኃይል አለ፣ ያለው ኃይል ራሱ መመጣጠን ይቻላል የሚል መጣ። አዳዲስ ስትራቴጂዎች መጡ። እነሱ ላይ ውይይቶች እየተደረጉ ነበሩ ላለፉት ሁለት ዓመታት። በኃይል አመዳደብም በአመራር አመዳደብና ስብጥሩም እንዲስተካከል እንዲሰራ ተደርጓል። አቅም በፈቀደ መጠን ተደርጓል። ባለፈው ክቡር ጠቅላይ ሚኒስትራችን ፓርላማ ላይ የገለጹት ሚዛኑንም ማየት እንችላለን። በፊት ከለውጥ በፊት ምንድን ነው የነበረው፣ ከለውጥ በኋላ ምንድን ነው፣ አሁን ያለበት ሁኔታ ምንድን ነው የሚለው ነገር በግልጽ የተቀመጠ ነው የነበረው እና ሪፎርሙ አንደኛ ክሊር የሆነ ግልጽ የሆነ ነገር አስቀመጠ። ወገናዊነታችን ለሀገራችን፣ ለህዝባችን፣ ለህገ መንግስቱ ነው። የማንም ፖለቲካ ፓርቲ ወገናዊ አይደለንም የሚል በጣም ክሊር የሆነ አንደኛ ተስፋ ሰጠው ለሰራዊቱ ራሱ። ምክንያቱም ዋስትና ሰጠው ይቀጥላል። በቃ የሆነ ፓርቲ ወደ ሰራዊቱ ወደ ፖለቲካ ስልጣን እንኳ ቢመጣ ሰራዊቱ የሀገር ሆኖ ይቀጥላል ማለት ነው። ቀደም ሲል በነበረው መንገድ አይሆንም የሚለው ነገር ፈጥሯል ማለት ነው። ሰራዊቱ ላይ ተስፋና መንፈሱንም ሁሉ ያሻሻለበት አቲቲዱ ላይ ለውጥ ያመጣበት ነው። ሌሎች ስልጠናዎችም በተመሳሳይ የታክቲካል ስልታዊ ሌሎች ስልጠናዎችም በጎን ለጎን እንዲሄዱ ነው የተደረገው። እንግዲህ ያ በመሆኑ አሁን ምንም እንኳ ችግሩ ቢፈጠርም የሰራዊቱ አካላት የሆኑት ክደት ፈጽሞ ጥቃት ቢያደርሱበትም አብዛኛው ሰው ለውጡን ሪፎርሙን ይቀበል ስለነበር እዚህ ህግ የማስከበሩ ሁኔታ ሲፈጠር አንድነት ፈጥሮ የሁሉም ሌሎች እነዛ የባንዳነት ተግባር ከፈጸሙት የሰራዊት አካላት ውጭ ያለው ኃይል ግን በተቀናጀ መንገድ ነው ተልእኮውን ሊወጣ ይቻለው። ምንም እንኳ ጥቃቱ ቁጭት የሚፈጥር እንኳ ቢሆንም ሪፎርሙ ደግሞ የራሱ ትልቅ አስተዋጽኦ አበርክቷል በሰራዊቱ ላይ ይህንንም ተልእኮውን በተሳካ ሁኔታ መፈጸም እንዲችል። የጠቅላይ ሚኒስትሩ የህግ የበላይነት ማስከበር ሂደት በግጭት ያለመፈለግና እንደዚሁም ታጋሽነታቸውንስ እንዴት ይገልጹታል? ያው በጣም እድለኛ ነኝ እኔ በቅርበት ላለፉት ኦልሞስት ሁለት ዓመት ተኩል ገደማ በቅርበት እዚሁ አካባቢ ስለሆንኩኝ ማያቸው አሉ። ትግስታቸው በእውነት በጣም የሚገርምና የሚደነቅ ነገር ነው። ይሄ ትግስት ደግሞ ለሀገር ካላቸው ፍቅር ነው። ቶሎ ብለን ወደ ግጭት የምንገባ ከሆነ አገር ላይ ሊደርስ የሚችል ጉዳት ምንጊዜም ቢሆን እሳቸው የሚያነሱት ግጭት ወይም ወታደራዊ ግጭት የመጨረሻው አማራጭ እሳቸው ደግሞ በፍጹም የሚመርጡት አይደለም። ኦፍኮርስ እሳቸው ሰራዊት ውስጥ ነበሩ፣ ጦርነት ያውቃሉ። በቲዮሪ አይደለም በተግባርም ያውቃሉ፣ ተሳትፎበታል። በጣም ይታገሱ ነበር። የሚሻለው ለሀገራችን የሚበጀው በሰላማዊ መንገድ ነገሮችን መፍታት ነው የሚል ነው የነበራቸው። እንግዲህ አሁንም የእሳቸው ምርጫ አይደለም የነበረው ሁላችንንም ምንም እንኳ የጁንታው ኃይል በጣም ሲፎክር የነበረ ቢሆንም በግልጽም በተለያየ መንገድም ወደ ውጊያ ለመግባት የመፈለግ ፕሮቮክ የማድረግ
የተለያዩ ርምጃዎችን እየወሰዱ የነበረ ቢሆንም ክብር ጠቅላይ ሚኒስትሩ ግን ነገሩን ሁሉ በሰላማዊ መንገድ በሂደት ተፈቶ የገበላይነት የሚከበርበት መንገድ ነበር ሲያስበው ነበርውና ትግስታቸው በእምነት በኔ እንደማምነው እንደተገነዘብኩት በጣም ትልቅ ነው። በጣም ተገቢ ነው የነበረው። ነገር ግን ኋላ ላይ እነሱም ራሳቸው በቴሌቪዥናቸው ጁንታው ኃይል እንዳለው ፕሪኤምፕቲቭ ስትራይክ ነው ያደረጉት፣ ወይንም ፈጣን የሆነ ማጥቃት በማድረግ ሰራዊቱም አደጋ ውስጥ በመክተት ሀገርን ህልውና አደጋ ላይ በከተቱ ጊዜ ግን ሁሌ መሳቸው እንደምሉት የመጨረሻው አማራጭ ስለሆነ ብቻ ወደ በኃይል ወደ ህግ የበላይነት ማስከበሩ እንዲገባ የተደረገው። በመሰረቱ ግን ትግስታቸው ቀላል አልነበረም። በጣም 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 የታገሱበት ጊዜ ነው ማስታወሰው። የጠቅላይ ሚኒስትሩ የህግ የበላይነት ማስከበር አመራር ሚና ምን ነበር? ክቡር ጠቅላይ ሚኒስትር ብቻ አይደለም፣ የጦር ኃይሎች ጠቅላይ አዛዥም ናቸው። ጦር ኃይሎች ጠቅላይ አዛዥ ናቸው። ሰራዊቱን ጠቃላይ ለሀገር ሉዓላዊነት፣ ለሀገር ደህንነት መጠበቅ እንዲዘጋጅ ሁልጊዜም ይተጉ ነበር። እኔ በዚህ ሰራዊት ውስጥ ረጅም ጊዜ ቆይቻለሁ። ቀደም ብዬ እንዳልኩት በዚህ ደረጃ ሰራዊቱን ኢንጌጅ ያደረገ ጠቅላይ ሚኒስትር አልነበረንም ብዬ ነው የማምነው። የተለያዩ ዶክመንቶችን በማዘጋጀት በማወያየት በማሰልጠን እንጌጅ በማድረግ እስከ ታች ድረስ ጭምር እንጌጅ በማድረግ ተወዳዳሪ አላቸው ብዬ አላስብም። ምክንያቱም አላየሁም፣ እዚህ ሰራዊት ውስጥ ኖሬ በዚህ ደረጃ ብዙ አልተገነዘብኩም። ሁኔታው ከተፈጠረ በኋላም የሰጡት አመራር እንግዲህ እንደነገርኩ ጦር ጠቅላይ አዛዥ ጭምር ናቸው እና በዚህ ሁኔታ ውስጥ በቀጥታም ይመራሉ ማለት ነው። አቅጣጫ ይሰጣሉ። ህዝብ እንዳይጎዳ ጥንቃቄ እንዲደረግ ይላሉ። ኦፕሬሽናሊም ይመራሉ፣ አቅጣጫ ይሰጣሉ፣ ያዛሉ። ስለዚህ የእሳቸው ሚና ያው የማይተካ ነው የነበረው፣ በጣም ትልቅም ነው የነበረው። የእሳቸውም ውጤት ነው ብዬ ነው የማምነው። የእሳቸው አመራር ውጤት ነው ይሄ። ኦፕሬሽናሊ እኛም ሌሎች አመራሮች ሰርቶ ሊሆን ይችላል። በጦር ኃይሎች ጠቅላይ አዛዥነት ካፓሲቲ ብቻ አይደለም እሳቸው በጣም ሁለገብ ናቸው እና ያው የእሳቸው ውጤት ነው። የእሳቸው በጣም የበሰለ በጣም ፈጣን ሁኔታዎችን ቶሎ ብሎ ተረድቶ አቅጣጫ በመስጠት ትእዛዞችን በመስጠት ገበላይነቱ እንዲከበር በማድረግ በኩል ያው የእሳቸው ሚና ነው፣ የእሳቸው ድርሻ ነው ትልቁ ብዬ ነው የምወስደው። ሁሉም ሰው በየደረጃው ደግሞ ከእሳቸው አቅጣጫ እየወሰደ በመፈጸሙ የራሳችን ድርሻ ነበረን። በመሰረቱ ግን ዋናው ቦንድ አድርጎ አንድ ላይ ይዞ አቅጣጫ እየሰጠ በመውራት ትልቅ ድርሻ ነው፣ ትልቁ ድርሻ የእሳቸው ነው ብዬ ነው የማስበው። የሪፐብሊካን ጋርድ ኃይል አወቃቀርና እንዲሁም ያመጣውን ውጤት አያይዘው ቢያነሱልኝ። ሪፐብሊካን ጋርድ የተመሰረተው ክቡር ጠቅላይ ሚኒስትሩ ኦፊስ ከያዙ በኋላ ከአንድ ወር ሁለት ወር በኋላ ነው። ክቡር ጠቅላይ ሚኒስትራችን ባለፈው ጊዜ በፓርላማ ፊት እንደተናገሩት እዚህ በሚገቡበት ጊዜ የእሳቸውም የቤተ መንግስቱ ጥበቃም የእሳቸውም ጥበቃ የነበሩት ቀደም ሲል የነበሩ ከቀድሞ ጠቅላይ ሚኒስትሮች ተሻጋግሮ የመጡ ናቸው። እሳቸውም እንደገለጹት ንዋስትና አልነበረም። ተልእኮውም ግንባታውም ቅኝቱም የትየለለ ነው። ከሌላ የተቀላቀለበትም አይደለም፣ ከአንድ አካባቢ የተቀላቀለ ነው። እንደምታስታውሱት ደግሞ ይሄ ለውጥ ሲመጣ ቻሌንጆች ነበሩበት። ለውጡ እንዳይመጣ ፍላጎት ያለው ቡድን አለ፣ በተለይ ጁንታ ቡድን አለ። ያ ጁንታ ቡድን ደግሞ እዚህ ጁንታ ቡድን ደግሞ ይሄ መቀልበስ ይፈልጋል እና ጌታቸው አሰፋ ናቸው የሴኩሪቲውን የሚመሩት ማለት ይቻላል፣ የተወሰነ መከላከያ ምናምን እንኳ ቢኖርም። ስለዚህ ይሄ ሁኔታ ስለነበር ነጻነትም አይሰጥም ነበር ማለት ነው። እዛ የነበረው ሴኩሪቲ
ነጻነትም አይሰጥም ለስራም ነጻነት አይሰጥም ነጻነት አይሰጥም ብቻም ሳይሆን ለደህንነታቸውም ስጋት የነበረበት እንደነበረ እናስተውሳለን። ይሄ ሁኔታ ከታየ በኋላ ሪፎርም መደረግ አለበት መለወጥ አለበት የሚለው አቅጣጫ አስቀመጡ። እሱን ተከትለው እኔም ወደዚህ መጣሁ። አቅጣጫም ተሰጠው በሚኒስትሮች ምክር ቤት ደንብ እንዲቋቋም ተደረገ 2010 ላይ ሐምሌ 2010። እሱን ተከትለው ነው እንግዲህ ተጠሪነቱ ሄ ለዚህ ጽፈት ቤት ነው ሪፐብሊካን ጋርዱ ከስትራክቸር አንጻር ከመከላከያ ጋር ደግሞ አድሚኒስትሬቲቭሊ ተጠሪነን ማለት ነው። እና ይሄ ሪፐብሊካን ጋርድ የተቋቋመው እና የተሰጠው ተልእኮ እንደማንኛውም የስራይት ክንፍ አርጎ ማሰብ ጥሩ ነው። ተጠሪነቱ ከስራ አስፈላጊነት እዚህ ካልሆነ በስተቀር እንደማንኛውም የስራይት ክንፍ ነው ሊታሰብ የሚችለው ተልእኮ። አንደኛ ህገ መንግስቱ መጠበቅ ነው ከየትኛውም ጥቃት ከውስጥም ከውጭ፣ ሁለተኛ የሀገር ሉዓላዊነትን፣ ሶስተኛ የህዝቦች ደህንነትን መጠበቅ ነው። ቀጥሎ ያለው ተጨማሪ ተልእኮ በቀጥታ ለሌሎቹ በቀጥታ የማይሰጡት ግን በተዘዋዋሪ ስቲል ለነሱም ተልእኮ ነው የሀገርና የመንግስት መሪዎችን የአሁኖቹንም የድሮዎቹንም ስራ ቦታቸውን ሴኩሪቲ ፕሮቫይድ ማድረግ ነው ወይንም ደህንነታቸውን መጠበቅ ነው። ይሄ ነው የተሰጠው ተልእኮ። በዛ መንገድ ነው የተደራጀው። ወዲያው ሁኔታው እዚህ የነበረው ጋር ለውጥ አድርገን ከመከላከያ ከተለያዩ የጸጥታ ተቋማትም ሰዎች አውጣተን በአንድ እዝ ስር እንዲሆን ተደርጎ ነው የተገነባው። ተልእኮውም እሱ ነው የነበረው። እንግዲህ ሰፋ ያለውንም ተልእኮ ጭምር ወስዶ ራሱን በማደራጀት በተለያዩ ሚሽኖች ላይ እየተሳተፈ ነው ሪፐብሊካን ጋርድ። በአንድ ወቅት በሶማሌና በአፋር መሀል የነበረው ግጭት ነበረ። እሱ ጣልቃ ገብቶ በማረጋጋቱ ስራ እንዲሰራ ግዳጅ ሰጥቶት በዛ መንገድ ስራውን የሰራበት ሁኔታ አለ። በዚህኛውም የህግ ማስከበሩ ግዳጅም እንዲሁ በተመሳሳይ በዚህ ግዳጅ በሁለት ግንባሮች ክፍሎች አሳትፈናል ወይንም ተሳትፏል በተልኳቸው ላይ በህግ ማስከበሩ ተልኮ ላይ ማለት ነው። በራያ ግንባርና በምዕራብ ግንባር ክፍሎች ተሳትፏል። ከዚህም ባሻገር በሌሎች አካባቢዎች ላይ የሰላም መረጋጋቱ የሽምቅ እንቅስቃሴ ባሉባቸው አካባቢዎችም የሪፐብሊካን ጋርድ ኃይል ተሳትፎ ውጤታማ ስራዎችን እየሰራ ነው ያለው። ስለዚህ በአደረጃጀት ተጠሪነቱ ኦፕሬሽናሊ በዚህ እንኳ ቢሆንም ከመከላከያ ጋር ተጠሪነን በአድሚኒስትሬቲቭ በሆነ መንገድ በተቀናጀ መንገድ በዚህ ህግ ማስከበር ግዳጅም ሆነ በሌሎች ግዳጆችም በሰፊው እየተሳተፍን ያለ ነው። ባለፈው በዚህ በራያ ግንባር እንደ ምሳሌ የሚነሳ የነበረና እንደ ጀግነት ሲቆጠር የነበረ አንዲት ወታደር ስርታ የተደረ ተስፋነሽ ገቢሳ የምትባል የሪፐብሊኩ ጥበቃ ኃይል አባል ናት። 3 ቀን ያህል በጠላት ተቆርጣ ከወገን ተለይታ እጅ ለመስጠት ለጠላት 3 ቀን አፈር ራሷ ላይ አድርጋ ራሷን ቀብራ ነው ወገን መጥቶ አካባቢውን ተንስክል ድረስ የቆየችው። ይሄ ከስልጣናም ከቆራጥነት ከሀገር ፍቅር የሚመነጭ ነው። በዛ ደረጃ እና በርካታ ድሎችን አስመዝግቧል ሪፐብሊካን ጥበቃ ኃይል ወይንም ሪፐብሊካን ጋርዱ ከሌሎች የሰራዊት ክፍሎች ጋር በመሆን ውጤታማ ስራዎችን በህግ ማስከበሩ ስራ ሰርቷል። አሁንም እየሰራ ነው ያለው። አሁንም በተሰማራባቸው ቀጠናዎች በተሰጡት ቀጠናዎች የሪፐብሊካን ጋርድ አባላት እየሰሩ ነው ያሉት እና በአጠቃላይ ውጤታማ ስራዎች እየሰራ ያለ ኃይል ነው ማለት ነው። ለውጡ ከመጣ ወዲህ የተለያዩ ኃይላት ወደ ቤተ መንግስት ድረስ እንኳን እስከ መምጣት የደረሱበት ሁኔታ ነበርና ለውጡን ለማደናቀፍ ሲጥሩ የነበሩት አካላቶች የሚፈጥሯቸው ችግሮች ምን ምንድን ነበሩ? እንዲሁም እንዴትስ ለመቆጣጠር ተቻለ የሚለውን ነገር እንደው ቢያነሱልኝ። ለውጡን ፌቨር የሚያደርግ ኃይል ነበረ። ለውጡ ደግሞ ጥቅማችን ይነካብናል ያለው ኃይል ደግሞ ለውጡ እንዳይመጣ ጠንክሮ ሲሰራ ነበር፣ ሲቃወም ነበር። ያው ማይቀር የሆነና ለውጡ መጣ። በህዝቦች ትግል በነበረው ፓርቲ ውስጥ በነበሩት አመራሮች ለውጡ ከመጣ በኋላ ስቲል ይሄ ለውጥ ጉዳት ያደርስብናል፣ ጥቅማችን ይነካብናል፣ ጫና ያደርስብናል ወይ ደግሞ ተጠያቂም ጭምር ያደርገናል። ምክንያቱም ስርዓቱን እየመሩ ሀገር እየመሩ ባሉ ጊዜ ሀገር ሀብት ዘርፏል፣
ብዙ ሰው ገለዋል፣ ብዙ ሰው አሰድደዋል፣ ብዙ ሰው ደግሞ የት እንደደረሰ እንኳን እንዳይታወቅ ሆኗል። ይሄ ሁሉ በደል ወንጀል በአገር ላይ ስለፈጸሙ ተጠያቂ እንሆናለን የሚል ስጋት ስላላቸው በተቻለ መጠን ለውጡ ድሜ እንዳይኖረው እንዲቀለበስ በቀጥታም በተዘዋዋሪም ይሰሩ ነበር። የመጀመሪያው ጥረታቸው የሰኔ 16ቱ ነው። እንደምናስተውሰው ቅጥረኞችን ገስቶ እንግዲህ ክቡር ጠቅላይ ሚኒስትሩ ላይ ጉዳት አድርሶ ለውጡ እንዲቀለበስ በማድረግ የራሳቸው ያለመጠየቅ ዋስትና ለማረጋገጥ የሞከሩበት ሁኔታ ነበር። እሱ ጉዳት ሳይደርስ ሌሎች ዜጎች ላይ ጉዳት ደርሶ ለውጡ መምጣቱን ሴሌብሬት ለማድረግ ለወጡ ህዝቦች ላይ ጉዳት አድርሶ በዛ መንገድ አልቋል። ከዛ በኋላ ደግሞ ከሰራዊት ውስጥ ስራ ላይ ነበረን ሰራዊት ደሞዝ ጥያቄ አንሱ፣ የኔ ቀለብ ጥያቄ፣ ኑሮ ጥያቄ አንሱ፣ ጠቅላይ ሚኒስትሩ ጋር መሄድ አለባችሁ በሚል ከቨር አንዳንዱ በቅንነት መስሎት፣ ሌሎቹ ግን ተልእኮ ወስዶ በውስጥ ተቀላቅሎ ፈንቅለ መንግስት የማድረግ አላማ ይዞ እየተመሩ ለውጡ ጉዳት ጥቅሜን ይነካብኛል ወይም ተጠያቂ ያደርገኛል የሚለው የቲፒኤልኤፍ ኃይል ወደዚህ ሰራዊት ልኮ ነበር። እሱ አንድ ቀን ጧት ነው ስራ ሁላችንም ገና ስራ እየገባን በነበረ ሰዓት የታጠቀ ኃይል ነው የኮማንዶ ኃይል ተልኮ መጥቶ ግቢውን የከበበው። እንግዲህ ብዙ ሰዎች በቅንነት ደሞዝ ጥያቄ መስሏቸው ይመጣሉ፣ ግን ተልኮ ይዘው ይወጡ ግን አሉ ነበሩ። ቁጥራቸው ቀላል የማይባል እየተመሩ ቲፒኤልኤፍ ሰዎች እየተመሩ የመጡ ነበሩና ያ በጣም ጥንቃቄ መፈታት ነበረበት። ደም መፍሰስ አልነበረበትም። የክብር ጠቅላይ ሚኒስትራችን አቅጣጫ ነው የነበረው። በጣም ጥንቃቄ ኮንቪንስ በማድረግ በማግባባት እንዲረጋጉ በማድረግ ችግሩ እንዲፈታ ነው የተደረገው። ሙከራው ለውጡን የመቀልበስ ነው የነበረው። ለውጡን ለመቀልበስ ደግሞ መፈንቅለ መንግስት ማድረግ፣ የሚፈልጉትን ሰው የማስቀመጥ አላማ ይዞ ነው የመጡት። ይህ አልተሳካላቸውም። እኛ ኦፕሬሽናሊ ሁኔታውን ስንመራ የነበረው በጥንቃቄ እሳቸው በሚሰጡት ጋይዳንስ ወይም አቅጣጫ መሰረት በተረጋጋ መንገድ ምንም ሳይፈጠር አንድም ሰው ሳይቆስል ወይ ሳይሞት ሳይጎዳ እነዚያ የመጡትም ያሰቡትን ሳሳኩ በዛ መንገድ ለመፍታት ተችሏል ማለት ነው። ተከታታይ ነገሮች አሉ የሆኑ ግርግሮችን ምክንያት በማድረግ ሳይታጠቁም በመታጠቅም እዚህ ቤተ መንግስት መጥቶ በመውረር በአቋራጭ ስልጣን ለመውሰድ ስልጣን ለመያዝ ይህ ህገ መንግስታዊ በሆነ መንገድ ስልጣን ለመያዝ ሙከራዎች ያደርጉ ነበር። እሱን በብስለት ለመምራት የተቻለው በመሆኑ ሳይሳካላቸው ቀርቷል ማለት ነው። ጥረቶቹ ግን ነበራቸው። የቲፒኤልኤፍ ኃይል በተለያየ መንገድ ጥረቶች ያደርግ ነበር። ሰው በመቅጠር አስርጎ በማስገባት በተለያየ መንገድ ጥረቶች ያደርግ ነበር። ያ ሁሉ ጥረት አልተሳካለትም። ከተማ ውስጥም ኃይል በማስገባት አንዳንድ ሰዎችንም በመቅጠር ምናምን የሆነ ነገሮች ጥረቶች ያደርጉ ነበር። ያው አልተሳካላቸው። ህዝቡም ለውጡ እንዲቀጥል ይፈልጋል። ህዝቡም ከኛ ጎን ነው የነበረው። ሁልጊዜ መረጃ በመስጠት ኢንፎርሜሽኖች በመስጠት አብረን በመስራታችን ፍላጎታቸው አልተሳካላቸውም። ነገር ግን ያው ከተጠያቂነት ግን አልዳኑም፣ አይድኑም። አሁንም ቢሆን ይሄ ጥረቶች በጣም በርካታ ናቸው ማለት ነው። እና ግን በተረጋጋ መንገድ እና ጥበብ በተሞላ መንገድ እንዲፈቱ ነው የተደረገው። ቁጥጥር ስር እንዲውሉ ነው የተደረገው። ይሄ እንዲሆን ደግሞ የጠቅላይ ሚኒስትራችን አመራር በጣም ትልቅ ነው የነበረው። የሪፐብሊካን ጋርድን በአቅም ከማደራጀትና እንዲሁም በቀጣይነትም ከዚህም በተሻለ መልኩ እንዲሆን ለማድረግ ምን እቅድ አለ? የሪፐብሊካን ጋርድ በአጭር ጊዜ ነው የተደራጀው። ሲጀመር እዚህ ያለውን የመተካት ሪፕሌስ የማድረግ ስራ ነው የነበረው። እዚህ ግቢ የነበረው የጥበቃ ከአንድ አካባቢ የወጣ የአንድ አካባቢውን ጥቅም ለመጠበቅ የቆመ ግን መላ ኢትዮጵያ ህዝቦችን ሳይሆን የብሔር ብሔረሰቦች ተዋጽኦን እንኳ ግምት ውስጥ ያላስገባ ነው የነበረው። ስለዚህ እሱን መተካትና ኢትዮጵያን የሚመስል ነገር ማድረግ ያስፈልጋል፣ ማሰልጠን ያስፈልጋል። እና ከዚህ ጀምረን በኋላ ግን እያሰፋን ነው የሄድነው። እና ስልጠናዎች
በሰፊው ሲደረጉ ነበር ባለፉት ሁለት አመት ተኩል ገደማ። ስልጣናዎቹ በአገር ውስጥም በውጪም ነው የነበረው። መስርታይ ኮማንዶ እስከ አይሮልና ልዩ ኃይል ስልጣናዎች ስንሰጥ ቆይተናል በአገር ውስጥም በውጪም። እዛም ባሻገር በትጥቅም የተሻሉ ትጥቆች የማግኘት በዛ ማሰልጠን የማብቃት የማዘጋጀት ነው ስራ ነው የምንሰራው። እንግዲህ በቀጣይነትም ይሄ ሪፐብሊኩ የጥበቃ ኃይል የሚባለው ቀደም እንዳልኩት የሰራዊቱ ክንፍ ነው እንጂ የተለየ አይደለም። ለስራ በሚመች መንገድ ነው የተደራጀው። በቀጣይነትን ራሱን ያበቃ ያደራጀ ይሄዳል። በጋራም በተናጠልም ሌሎች መደበኛ መከላከያ ኃይል ጋርም በጋራ ልክ ግዳጁን በጋራ እንደምንወጣው ግዳይ በጋራ ለመወጣት ደግሞ በጋራ መሰልጠን በጋራ መዘጋጀት ያስፈልገናል። በሰላም ጊዜ እንዘጋጃለን፣ ጦርነት ሲኖር ደግሞ እንዋጋለን እናሸንፋለን ማለት ነው። ስለዚህ ይሄ የሰራዊቱ ክንፍም ስለሆነ ተመሳሳይነት ካላቸው የልዩ ኃይል ክፍሎች ጋር በጋራ እየሰለጠንን በቀጣይነት ራሳችን እያበቃን ከይሆናል የሀገር ደህንነት ስጋት ጋራ ያይዘን ስልጠና እናረጋለን ማለት ነው። ተልኳችን ሀገር መጠበቅ ስለሆነ የሀገር ስጋት ሊሆን የሚችለው ብሔራዊ ጥቅሞቻችን ኢንተርሰፕት የሚያደርጉ ሀገሮች አሉ፣ ይታወቃሉ። ስለዚህ ምናልባት በሰላማዊ መንገድ በዲፕሎማሲ የማይፈታ ነው ተብሎ ከታሰበና ወይንም ሌላ አይነት ፍላጎቶች የሚመጡ ከሆነ ሀገራችንን ዲፌንድ ለማድረግ የሚያስችለን የዝግጅነት ሂደት እንዲኖረን ይደረጋል ማለት ነው። በቀጣይነትም ስልጠና አይቆምም። ወታደር ድል ለማድረግ በሰላም ጊዜ መሰልጠን አለበት። ጦርነቱን ለማሸነፍ በሰላም ጊዜ ነው ስልጠና የሚደረገው። ሰላም ጊዜ ስልጠና ሁልጊዜ ዝግጅት ካላደረግን ሀገርን ደህንነት አደጋ ላይ የሚጥል የሀገር ብሔራዊ ጥቅምን የሚጎዳ ጂኦፓርዳይዝ የሚያደርግ ሁኔታ ከመጣ መስራት አንችልም ማለት ነው። ስለዚህ ሁልጊዜም ቢሆን ወታደር ረፍት የለውም። ይሰለጥናል ይዘጋጃል። ውጊያ ሲኖር ይዋጋል፣ ያሸንፋል፣ ከዛ ይገመግማል፣ ተነስቶ ጋፖቹን ይለያል፣ ይሰለጥናል። ኢንፋክት የዓለም ስታንዳርድም ይታያል ማለት ነው። አሁን በዚህ ዘመን የተለመደው አይነት ውጊያ አካሄድ አይደለም የሚኖረው። ለወደፊት ዘመኑ የሚጠይቀውን ዝግጅት ጭምር ነው ማድረግ ያለብን። በቴክኖሎጂ መሰልጠን ይኖርብናል። የውጊያ አካሄዳችንም ቢሆን ሶስተኛ ጄኔሬሽን አይነት የውጊያ አካሄድ አይደለም የምናደርገው። ምናልባት የፎርስ ጄኔሬሽን ከዛም ያለፈ የውጊያ አካሄዶች ነው የምናደርገው። በጀርባ አሁን በህግ ማስከበሩም አንዱ እያደረግን ያለነው ነገር ይሄ ነው። እነሱ የጠበቁት ሳይሆን ያልጠበቁት አይነት አሰመትሪክ በሆነ መንገድ ከጀርባ እንደዚህ አይነት ስልጠናዎች በቀጣይነት እናደርጋለን ማለት ነው። እንደማምነው ለሁሉም የሚሆን ነው። በእኛ ደረጃም ልዩ ኃይሉን የስፔሻል ፎርስ አይነት ስልጠናዎችን በትጥቅም በሁሉም ነገር ስልጠናችን የሀገርን ጥቅም ማስከበር በሚያስችል ደረጃ በቀጣይነት እየሰለጠን እንሄዳለን። ሁኔታ ሲፈጠር ደግሞ ድል አድራጊ የምንሆንበትን ከወዲሁ እያረጋገጥን እንሄዳለን ማለት ነው። ህዝባዊ ድጋፍና ተሳትፎ ለሰራዊቱ ያለው ትርጓሜ ምንድን ነው ማለት ይቻላል? ዋናው ሁልጊዜም ቢሆን ለሰራዊቱ የድል ምንጩ ህዝቡ ነው። የህዝብ ድጋፍ ከሌለ ፖለቲካሊም ከማቴሪያል አንጻርም ቢሆን የህዝብ ድጋፍ በጣም ወሳኝ ነው። የህዝብ ድጋፍ ከሌለ ምንም ማድረግ አይቻልም። በብዙ መንገድ የህዝብ ድጋፍ ሲኖረን በቃ እርግጠኛ ነን እናሸንፋለን ማለት ነው። ምንም ጥያቄ የለውም። መሰልጠናችን ብቻ ቴክኖሎጂ መታጠቃችን ብቻ አይደለም። የህዝብ ድጋፉ ደግሞ የምናካሄደው ጦርነት ፍትሐዊነትን ማረጋገጫ ነው። የሆነ ጦርነት ስንኖር ፍትሐዊነቱ አንዱ ነገር ስለሆነ ማለት የህዝብ ድጋፍ በጣም ወሳኙ ፓርት ነው። በየትኛውም ሁኔታ ውስጥ የኢትዮጵያ ህዝብ ከጫፍ እስከ ጫፍ ሰራዊቱን እየደገፈ ነው ያለው። አሁን ባለውም የህግ ማስከበር የህግ በላይነት የማረጋገጡ የማስከበሩ ሂደት ላይም ህዝቡ ያው ሁላችን እንደታዘም ነው ሆ ብሎ ከሰራዊቱ ጋር ነው የቆመው። ያለውን ከትንሽ ትልቅ ነው ለሰራዊቱ ያበረከተው። ኢንፋክት የምንለብሰው የምንበላው የሚከፈለን ለስራይቱ የሚከፈለው ትንሽም ትልቅ የሚሆን ምንም ያው እናቶቻችን ኢትዮጵያ ህዝብ በሙሉ ግብር መክፈል የቻለ ሁሉ በከፈለው ነው፣ ከዛ ነው የሚወጣው። እና ያ አንዱ ድጋፍ ነው። ይሄ ፎርማል የሆነ ነገር ነው። ከዛ ውጪም ግን በሬ ያለው በሬውን ነው እየሰጠ ያለው።
ዶሮ ያለው ደግሞ ዶሮ ሰጥቷል ማለት ነው። ትንሽ የሚባል ነገር አይደለም የነበረው። እንግዲህ ያ ዶሮ የሰጠው ካለው ላይ ነው ትንሽ ነው ያለችው እሱን ሰጥቶናልና የህዝብ ደጋፉ በጣም ከፍተኛ ነው እና ከፍተኛ ሞራል ስንቅ ነው የሆነው ለሰራዊቱ። ይሄ ደግሞ ድል ለማድረግም የበለጠ እልህ ቁጭት አድራም ጭምር የሚሆን ወይንም የሆነ ስለሆነ ህዝብ ደጋፍን ሁልጊዜም ቢሆን እንደ ትልቅ ስንቃችን ነው የምናደርገው። በማቴሪያልም በሐሳቡም በተለያየ መንገድ የሚገለጹ ደጋፎች ሁሉ ለሰራዊቱ ትልቅ የጀርባ አጥንቱ ወይንም ሞራሉ ሆኖ ያገለግሉት ነው አሁን ያለው። በመጨረሻው ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጥዎት። ሀገራችን ትልቅ ዘመን ታሪክ አላት። ሀገር ናት። ሀገር ደግሞ መኖር አለባት። አስፈልገናለች። ሀገራችንን መጠበቅ ይኖርብናል ማለት ነው። ሰራዊቱም ሀገር እስካለች ህዝቡ እስካለ ድረስ ቋሚ ነው። በሆነ ጊዜ በሆነ ሁኔታ ውስጥ እየተቀያየረ እየጠፋ እንደገና እየተሰራ መሄድ አይደለም። ስለዚህ የሰራዊት መጠናከር አለበት። አሁን ባለው መንገድ ድጋፉ ጥሩ ነው። የድጋፍ ከህዝቡ ጠንክሮ መቀጠል ይኖርበታል። በእኛ በኩል ግን እኔም በግሌ ሰራዊቱም በእኛ በኩል ግን ሀገራችንን ጠብቀን ነጻነቷ ሉዓላዊነቷ ተጠብቆ የህዝባችንም ደህንነት ተጠብቆ ለመጪው ትውልድ እንድትሸጋገር በማድረጉ ሂደት የትኛውንም መስዋዕትነት ሁልጊዜም ቢሆን ለመክፈል ዝግጁ መሆናችንን እና ለተደረገልን ድጋፍ ትልቅ አክብሮት ያለ መሆኑን ለመግለጽ ፈልጋለሁ። የሰራዊቱ ቀጣይነት መጠናከር አለበት። ሀገር ትቀጥላለች፣ ኢትዮጵያ ትቀጥላለች፣ ህዝቦቿም ይቀጥላሉ። አመሰግናለሁ። የሪፐብሊካን ጋርድ ኃይል ዋና አዛዥ ሜጀር ጄኔራል ብራኑ በቀለ ለነበረን ቆይታ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እኔም በድጋሜ እድሉን ስላገኘሁ አመሰግናለሁ። ክቡራንና ክቡራት ታዳሚዎቻችን ከሜጀር ጄኔራል ብራኑ በቀለ ጋር የነበረን ቆይታ ይህን ይመስል ነበር። ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ከቀሪ የወቤን ፕሮግራሞች ጋር መልካም ቆይታ እንተመኘው።